If you don't loot about Mama Ethiopia, you don't got to listen, babies. Ethiopia agare, mekata agashay. Ethiopia agare, mekata agashay. Lady me mekane, she lady be in the brain. Lady me mekane, she lady be in the brain. የኢህአዴግ ጥንካሬ ማለት የህወሓት ጥንካሬ ነው። ደርግ እንዲወድቅ ያደረገው ደርግ እንዴት ሊወድቅ ቻለ? በነገራችን ላይ ጠንካራ መንግስት ነበር ይባል ነበር በጣም በጦር ኃይሉም በምኑ እና አንተ እንደውም ፔፐር መምረቂያ ጽሁፍም በሱ ላይ መሰለኝ ሰራኸውና ደርግ እንደ ዋና ዋና የወደቀባቸው ምክንያቶች ምንድን ናቸው? ሶሻሊዝምን በመከተሉ ደርግ ተወቃሽ አይደለም። የኢትዮጵያ ተማርኮ ያለው ምሁር የተቀበለው ነው። በዚያ ወቅት ሶሻሊዝምን መቀበል ወይም አለመቀበል ማለት የአዳሃሪነትና የተራማጅነት ምልክት ስለነበረ ያን ወቅት ያን ስርዓት ሪዮት አለም መከተሉ እኔ እንደ ድክመታ ላይበት 300 ሺህ ሰራዊትን በኢትዮጵያ ታሪክ ውስጥ ባጭር በ3 ወር ውስጥ አዝምቶ የሶማሊያን ወረራ የመለሰ ለ30 አመት ሙሉ የቆዩትን የሻቢያን ጦርነት ሻቢያ ብቻውን አይደለም አረቡ ዓለም እንዳለ ማንንም ሰው የሚያውቀው ነው። ኢትዮጵያ ተመጥጣሽ ተጣጣሽ ምላቸው በነሱ እየተደገፈ ይሄ መደብ ወለድ ሪዮት አለም ወለድ እና የውጣቶችና ታክሎ የቆየ ጠንካራ መንግስት ነበር። ያንድ መንግስት ንካሪው ያንድ ድርጅት ንካሪው ምትለካው ባላማው ነው። ኢትዮጵያዊ ነው ጥያቄ ውስጥ አይገባም። ግን ለውድቀት ያበጀው ግን የውስጣዊ ጥንካሬ ዋልነበው የውስጣ አንድነት አልነበረው በቅራኔ የተዋጠ ነበር። የተፈጠረበትን የመደብ ጠላት የተፈጠረበትን የሮታ ዓለም ጠላት ሊያስተጋባ የሚችል ሊያቻችል ሊያዋውጥ የሚችል አቋም አልነበረው። ሁሉንም በኃይል ፈታለው ዲፕሎማሲያው እንትኑ ደካማ ነበር። እሳት ለማጥፋት ነው እንጂ የሚሮጠው አስቀድሞ ታቅዶ ይሄ ነገር ከዚያ ከተ ለምሳሌ አሁን ቀሽብርን ቀይ ኮከብን ብትወስደው ቀይ ኮከብ መጀመር የነበረበት ትግራይ ነበር። ኤርትራ ላይ አልነበረም መጀመር የትግራይን ነፃ አውጥተህ ወደ ሳል ወደ መጨረሻው ቢከር ኑሮ የትራንስፖርት ዋጋ ይቀንስልሃል። የኋላ ደጀን ይሄውን እንዳጋጣሚ ትግራይ ስለነበርኩኝ ይህን ሀሳብ ማቅረብ የነበረ ሰሚ አልተገኘም። እባብን ስትመታው ራሱን ስመታ የምትሞተው እንጂ ሻቢያ ከሞተ ህወሓት የለም የሚል ፕሪንስፕል አመጡ። አይደለም ጠንካራው ያለው ከዚህ ነው። የሻቢያ ስንቅም ትጥቅም መረጃም የሰው ኃይልም ያለው ከዚህ ነው። ከዚህ ከተቋረጠበት እዚያ አይቆይም ብንላቸው ሊሰሙናል። ሀሳብ አቅርቦ ነበረ። መሰረቱ ወያኔን ከደርግና ከቀዳማዊ ኃይለ ሥላሴ ጋር ልናወዳደር አንችልም። የምናወዳደራቸው ነገሮች ሊመሳሰሉ የሚችሉ ነገሮች ናቸው። የማይመሳሰሉ ነገሮች አንድ ዛፍን ከአንድ ብረት ጋር ማቃረና ማውደድ አይቻልም። ሁለቱ መንግስቶች አደረሱ የሚባለው በደሉ የሚባለው ቀዳማዊ ሥላሴ የመሬት ፖሊሲያቸው አለመስተካከል ይጭሰኛና የገባር ነገር መኖር በዚያ ከዚያ ዘመን ተነስቶ ፍትህ ጠፋ ፍትህ ተጓደለ እንጂ አገር አጣን የሚል አልነበረም። በደርግ ጊዜም የካዲካ ካሪዮት አለም ፈጠረው የመደብ ፈጠረው ተከራ መደብን የማጥፋት ፖሊሲ ሁሉም የኢትዮጵያ የፖለቲካ ድርጅቶች ከሚጋሩት ባህሪ ተነስተው የተፈጠረ የቀይ ሽብር የተፈጠረ የ60ዎቹ ሰዎች ግድያ ከዚያዋ በተከታታይ የተወሰዱት አገርና ለማለን እንገነባለን በቂናቸው በሚባል እንደ መንደር ምስረታ የተለያዩ ተቋቋሙት ኮሚቴዎች እንደ ሰፈራ እንደ እርሻ ሰብል እንደ ቢራው ትድራም ተስዶ ቤትም ማለም ያለ ሀገር ነው። እዚህም ሀገር ያለ ነው። አንተም ወበታ ያለ ሀገር ነው። የግድ አንዲት ሀገር መጠበቅ ያለበት ዜጎች ናቸው። ያን የተለያዩ የፖለቲካ ኃይሎች እንደ መስታረፈ ተጠቀሙበት በአፈጻጸምም ይሄን ችግር የሚያግዝ ተፈጠረና በተወሰኑ ምርጫዎች ህዝብ ደርግን ጠላ። ግን ኢትዮጵያዊነትን ሰውን በቋንቋው በብሔረሰቡ በጎሳው አልከፋፈለም አላጠፋም። ለኢትዮጵያ አንድነት እንደውም ኢትዮጵያዊ ሞስሎ ነው የሞተው። ሰው የሚያለው ይነን ነው እንደ ኮራ ሞተ እንደ ተጀነነ አንድነት ወይ ሞት እንደ ተማጽነ ነው ያለው። ሲሞትም ልዩነትን ባልፈጠ ምንኞቹ ግን ገና ሲጀምሩ ኢትዮጵያን የጠሉ ናቸው። ኢትዮጵያን የካዱ ናቸው። ታሪኳን የካዱ ናቸው። ይነን የአስገደም መጻፋም ጋዲን ካዲ ክደናል ነው ያለው። ያለም ጥያቄ ይሄም የነሱ ሰው ራሱ ገሰው አየለ የአልባኒያ ወደብ ተራ ታሪካ ጉዳፊው አልባኒያ ወደብ ተራ በጻፈው ይን ነው የሚያረጋግጥ ሲጀመሩ ጀምሮ ኢትዮጵያን ክደው እንገነጥላለን የመገንጠል ጥያቄ አንስተው የተነሱት። ከዚያ በኋላ ደጋግሞ እንደተነገረልንም የኤርትራን እዚህ እንድትነጥል ኢትዮጵያ ያለ ቀይ ባህር እንድትቆይ ያደረጉት እነሱ ናቸው። ግደጋፊው ነው ሰምታችሁ አበት ላይ እንትርፉ ጊዜ አቡ ሰው ሰማሃት ነጋ
ሰምተዋል መለስ ዜናዊ ለኤርትራ ጥያቄ ከሻቢያ ይበልጥ ታገልኛል ነው ያሉት። በነሱ ላይ የሚመጣብ በኛይን መጣ ነው የሚሉት ደጋግሞ። ይሄንን የሚያረጋግጠን አስገደ ገብረስላሴ ይሄንን ነው የወያን የሻቢያ ሎሊዎች ናቸው ኢትዮጵያ ከደዋል ተራቸው ይሄ ነው። በተለይ መሪዎቹ እየተቀሰ መለስ ዜናዊን ስብሃት ነጋን ጻሃይላ አባይ ጻሃይን መስፍንን ይሄንን የመጀመሪያ መሪያቸውን የህዝብ አንድነት ሲጠብቅ ነው ለገባው ቃል ሲቆም ነው። በቀዳማ ኃይለሥላሴ ጊዜ እኮ ህግ ይከበር ነበር። አንድ ሰው 48 ሰዓት ውጪ አንድ ሰው አፍሶ አይችልም ነበር። ይመጣ አያሱ ማረጉም እንደዛ በፍሶ ፖሊስ ወደ ነው የሚያቀርብ። ይሄ አሁን መለስ እንዳለው እኮ ህገ መንግስት እኮ እሳቸው አላቃላቃላ ጸደቁ። ህገ መንግስቱን የሰጡት በራሳቸው ፈቃድ ነው። በራሳቸው ፈቃድ የሰጡት እንኳን ለማሰር አንድ ሰው ፍርድ ቤት አመጥቶ ነው ያሰረውን ሰው በ48 ያቀርባ ይጠይቃል እንጂ ያላግባብ 11ን ሰው ወራት አመታት በፍጹም መንገራት አትሄደም። በፍጹም ከታሰረ በፍርድ ነው። በሳቸው ጊዜ በደርግ ጊዜ ታስሯል ብዙ ሰው ያለ ደርግ የደርግ ራሱ ያዋጅ ነው። ህገ መንግስት የለውም ሁሉም ነገር በአዋጅ ነው። ያ አዋጅ ማለት በራሱ የሚያሳይ ኃይል ነው። እንግዲህ 17 አመት ነው የቆየ። ከ17 አመቱ 15 አመቱ ይመስለኛል በአዋጅ ብቻ የተኖረበት። ሁለቱ ናቸው ህገ መንግስት ያ ህገ መንግስቱን ቀለሙ ሳይጸድቅ ነው ሳይደርቅ ነው ለመፍራት የደረሰው። ስለዚህ ደርግ ለኢትዮጵያ አንድነትን በአያዛቸው አስተዋጽኦ የብረሰቦችን እኩልነት የሰዎች በመያቸው መደደል አልነፈገም። ኢትዮጵያ ታሪቱን ቦታ ተሰሩ የመስራት ነገር አልነፈገም ማለት ነው። ኢትዮጵያ ሀገሬ መከታገሽ ኢትዮጵያ ሀገሬ መከታገሽ ለኔ መመኪያ She let it be my brain Let it be my brain She let it be my brain Yeah, I get it in wet It's just a sea of signal Yeah, I get it in wet